ሰላም ሰላም ውዴ ሳይቲው ቤተሰቦች እንዴት ናችሁ? በተለያዩ መረጃዎች ዛሬም ብቅ ብለናል። የዶላር ምንዛሬን ከጥቁር ገበያ ጋር ያለውን ነገር እናያለን። በተለይ የጥቁር ገበያ ሁኔታ ከምን ደረሰ፣ ምን ላይ ነው የሚለውን ነው የምናየው። አብራችሁኝ ነው። ይህ ቻናል በቪዛና በጉዞ እንዲሁም ደግሞ በዓለም አቀፍ የቢዝነስ የአገር ቤትን መረጃዎች የምንዳስስበት ነው። ቤተሰብ ያልናችሁ ቤተሰቡን ተቀላቀሉን። ዝርዝር መረጃውን ልንገራችሁ። እንግዲህ ኢትዮጵያ ውስጥ ዶላር ከጊዜ ወደ ጊዜ የተለያዩ ከፍታዎችን እየወጣ በትልቅ ርቀት ላይ ይገኛል። በተለይ ደግሞ የጥቁር ገበያው በከፍተኛ ጭማሪ ካለፈው ወር አንስቶ እስከ ዛሬ ድረስ ባለው ታይቶ ማይታወቅ ጭማሪ ነው። ከዚህ በፊት ኢትዮጵያ እንግዲህ ከዶላር ጋር በተገናኘው ጉዞዋ የዚህን ያክል ከፍተኛ የሆነ ጭማሪ ያየችበት ጊዜ የለም ማለት ይቻላል። በጣም በከፍተኛ ሁኔታ ብዙ መጠን ገንዘብ ነው በአንዴ የጨመረው፣ እጥፍ ሊሆን ትንሽ የቀረው እስከሚደርስ ድረስ ማለት ነው። እነዚህ እንግዲህ መሰረታዊ የሆኑ ብዙ ምክንያቶች ሊኖሩ ይችላሉ። በአጠቃላይ አሁን ላይ የባንክ የምንዛሬ ዋጋ 52 ብር አካባቢ ነው የኢትዮጵያ ባንክ የሚገዛበት ማለት ነው። ሲሸጥ ደግሞ ወደ 1 ብር አካባቢ ጨምሮ 53 ብር አካባቢ ይሸጣል ማለት ነው። 1 ብር እንደ ኮሚሽን አለ። በየምንዛሬው አይነት ይለያያል። የዶላር ግን ወደ 1 ብር አካባቢ ተቀራራቢ ገንዘብ ነው ያለው ለመሸጫው። ሲገዛ ግን 52 ብር ነው የሚገዛው የተለያዩ ባንኮች ማለት ነው። አሁን ላይ የጥቁር ገበያው ከባንክ ገበያ ያለው ልዩነት ከ20 እስከ 28 ብር የደረሰበት ሁኔታ ነው ያለው። ይህም በጣም በከፍተኛ ልዩነት ነው በርቀት ያለው። ይህም በዚህ መካከል የሚጫወት ነው። በአመዛኙ የ28 ብር ልዩነት አካባቢ ነው ያለው አሁን ላይ። ይህም የሆነበት ምክንያት እንግዲህ በየጊዜው ያለው የኑሮ ጫና ነው። ኢትዮጵያ ውስጥ በጣም በከፍተኛ ሁኔታ የኑሮ የዋጋ ግሽበት አለ። እንዲሁም ደግሞ የነገሮች መጨመር፣ የእቃ መጨመር አለ። ኢንፍሌሽንና ዲቫሉዌሽን ነው ያለው ማለት ነው። አንደኛው የዋጋ ንረት ወይም ደግሞ የዋጋ እቃዎች መጨመር፣ ሁለተኛው ደግሞ እንደዚህ የዋጋ ግሽበት ከኛ የገንዘብ የመግዣ አቅም ጋር በተገናኘ የመጣ ማለት ነው። የአቅም ማጣት ሁኔታ የተፈጠረበት ሁኔታ ነው ያለው። ከዚህ ፊት በተደጋጋሚ የተለያዩ ምክንያቶችን ስናነሳ ነበር። እንዲሁም ደግሞ ሌሎች ድረገጾች ላይም የወጡ እንደ ቢቢሲ በኢትዮጵያ ጉዳይ ላይ የቢቢሲ አማሪክንም ሌሎችንም ዘገባዎችንም ስናይ ነበረ። ኢትዮጵያ ውስጥ እንደ አላይንም ሌሎች ተነባቢ ድረገጾችንም ስናይ ቆይተናል። እንዲሁም ደግሞ የዜና ማስረጫዎችንም የሶሻል ሚዲያንም እንደዚሁ። ምክንያቶች በዋነኝነት የሚጠቀሱት ከመንግስት ጋር በተገናኘ የህግ መሻሻል አለ ይላል መንግስት። እንዲሁም ደግሞ በግለሰቦች ደረጃ ደግሞ ከፍተኛ የሆነ ቀውስ ስላለ ኢትዮጵያ ውስጥ የኢኮኖሚ ቀውስ፣ ያንን እንዳይነካቸው የሚፈልጉ ሰዎች ገንዘባቸውን በዶላር ቀይረው ለማስቀመጥ በሚፈልጉበት ጊዜ የሚመጣ ጭማሪ እንደሆነ ነው ስጋት እንደሆነ ነው የሚያዩት። የጥቁር ገበያው እንደዚህ ሊሆን ይቻለው። የጥቁር ገበያው ደግሞ ከፍ ባለ ቁጥር የሸቀጥ ዋጋውም እንደዚሁ ከፍ የሚልበት ሁኔታ ነው ያለው። የቀጥታ ወይም ዳይሬክት የሆነ ግንኙነት ነው ያላቸው። ሰዎች በጥቁር ገበያ ሰብስበው ነው ገንዘባቸውን ወስደው ወደ ዶላር አካውንታቸው አስገብተው መልሰው ገዝተው እቃ የሚያመጡት። ስለዚህ እንደዚህ አድርገው እንዳመጡ ስለሚያውቁ ከፍ አድርገው ነው የሚያስከፍሉት፣ የገዙበትን መጠን የመጣበትን መንገድ ስለሚያውቁት ማለት ነው። በቀጥታ ግንኙነት ይኖረዋል። ጥቁር ገበያ ሲጨምር እቃዎች የሚጨምሩት ለዛ ነው። በአጠቃላይ ግን በተለያዩ ምክንያቶች ውስጥም ሆነው አሁን ላይ ገንዘባችን እንዴት እናድርግ የሚለው ላይ እናተኩራለን። በተለይ የተለያዩ ገንዘቦች ሀርድ ከረንሲ ያላቸው ዶላር ወይንም ደግሞ ድርሃም፣ ሌሎች አካባቢም ዩዋን፣ ሌሎችም ገንዘቦች በእጃችሁ ያላችሁ ሰዎች ምንድን ነው አሁን ላይ አንዳንድ ነገሮችን ብናወራ ብለን ስናይ ነበር የቆየ ነው። እሱንም መረጃ ነው የምነግራችሁ። ኢትዮጵያ ውስጥ የተለያዩ ብድሮች ይሰጣሉ። በተለይ አንድ ሰው ገንዘቡን ቢያስቀምጥና በጥቁር ገበያም ዘረዘረው በባንክም ዘረዘረው ያን ያክል መዘርዘሩ ልዩነት አያመጣም። ገንዘቡ ላይ ትንሽ ብቻ እሴት ነው የሚጨምረው። ትንሽ ገንዘቡ ከፍ እንዲል ሊያደርገው ይችል ይሆናል። ነገር ግን ገንዘቡ ወደ ኢትዮጵያ የንግድ ሲስተም ውስጥ ቢገባ የተሻለ ስራ መስራት ይችላል። በእጥፍ የሚያድጉ የተለያዩ ቢዝነሶች ስላሉ ማለት ነው። ዝም ብሎ የተወሰነ ጭማሪ ብቻ ሳይሆን ተቀምጠው በከፍተኛ ሁኔታ ገንዘቡን ሊያንቀሳቅሱ የሚችሉ ሰክተሮች አሉ። ከዚህ ውስጥ እንግዲህ አንዱ ከመሬት ከቤት ጋር የተገናኘው ሰክተር ነው። ህጋዊ ስለሆነ ነው ማወራችሁ። ህጋዊ ካርታ ያላቸው ህጋዊ የሆኑ የመንግስት ህጋዊ ሽፋን እውቅና የተሰጣቸውን የውልና ማስረጃ ጋር ግንኙነት ያላቸውን ሽያጮችና ግዢዎችን ነው የምነግራችሁ ማለት ነው። ከዚህ ጋር በተያያዘ እንግዲህ ባንኮች ብድሮችን በደንብ ያመቻቻሉ። በተለይ በዶላር በሀርድ ከረንሲ ለመክፈል የምትፈልጉ ሰዎች ቤት ብትገዙ፣ ቤት አሁን ላይ የአመቱ እጥፍ እየሆነ ነው ያለው። 1 ሚሊዮን የተገዛ ቤት 2 ሚሊዮን፣ 2 ሚሊዮን የተገዛ 4 ሚሊዮን ነው የሚሆነው እና በከፍተኛ ሁኔታ በተለይ ደግሞ አዲስ አበባ ላይ ከቤት ጋር በተገናኘ ከፍተኛ የሆነ
የቤት ፍላጎት አለ። ከተለያዩ ክልሎች ሰዎች አዲስ አበባን እንደ አማራጭ አርገው የመምጣት ሁኔታ እንዲሁም ደግሞ ሰዎች ክልሎች ላይም የሚሰማቸው ትክክለኛ ያልሆነ ሰላም ማጣትና ትክክለኛ ያልሆኑ አሰራሮች ሰዎችን ወደ አዲስ አበባ እንዲመጡ ይገፋፋቸዋል ማለት ነው። ከዚህ ውስጥ በዋነኝነት ከክልሎች ወይም ደግሞ ከአዲስ አበባ ወጣ ያሉ አካባቢዎች ላይ ያሉ ደህንነት ችግሮች ናቸው። እንዲሁም ደግሞ እዛ አካባቢ ያሉ ሰዎች ከቅርብ ጊዜ ወዲህ የክልል ባለሀብቶችም ኢንቨስትመንታቸውን ወደ አዲስ አበባ የሚያደርጉበት እድል ሰፊ የሆነ ነው የመጣው። ከዛ ጋር ተያይዞ እንዲሁም ደግሞ አዲስ አበባ ላይ በጣም ብዙ ፍላጎት ለቢዝነስ ምቹ መሆንና ብዙ ፍላጎቶች መኖር እንዲሁም ለውጪ ለትራንስፖርት ለኤክስፖርት ምቹ መሆን በተለይ የአየር ትራንስፖርት የሚያደርጉ ሰዎች እቃቸውን ኤክስፖርት የሚያደርጉ ሰዎች ቅርብ ያሉ አካባቢ ላይ በመሆን ኢንቨስትመንታቸውን ለአዲስ አበባ ማድረግ እንግዲህ የቤት ዋጋ ላይ ከፍ ያለ ተጽዕኖ ወይም ፖዚቲቭ የሆነ ቀጥተኛ ግንኙነት እንዲኖረው አድርጓል። እንዲሁም ደግሞ በጎ ተጽዕኖ እንዲሁም የቤት ዋጋም ኪራይንም በማናር ደግሞ ሌላኛውን ደግሞ ጥሩ ያልሆነም ተጽዕኖ ቢኖረውም እኛ እያወራን ያለነው ስለ ቢዝነስ ስለሆነ የቤት ግዢ ላይ ለምትሳተፉ ሰዎች ገዝታችሁ ብታስቀምጡ ከፍ ያለ ገንዘብ ነው የሚያመጣው። የባንክ ዕዳችሁንም ሸፍኖ በኋላ ላይ ቤቱ የእናንተ የሚሆንበት እድል ሰፊ ነው። በተለይ ቅድም ነገርኳችሁ ውጭ ሀገር የምትኖሩ የመኖሪያ ፍቃድ ያላችሁ ሰዎች ከሌላችሁ ደግሞ አማራጭ የሀዋላ ሴቪንግ የሚባል አለ። ከዚህ ከዶላር ጋር የዶላር ሴቪንግ አለ፣ የሀዋላ ሴቪንግ አለ። ሀዋላ ሴቪንግ ከውጭ የሚላኩ ገንዘቦች ሰብሰብ ብለው እዚህ ባለው ሰው ስም መገዛት የሚችሉ ናቸው። ለምሳሌ አንድ ሰው አበበ የሚባል ሰው ውጭ ሀገር ቢኖር ከበደ የሚባል ዘመድ ካለው ለከበደ ልኮ ከበደ እዚህ በሀዋላ ሴቪንግ ውጭ ሀገር ሳይኖር አካውንት ከፍቶ ዳሽን ባንክ ላይ እንዲሁም ደግሞ ደቡብ ግሎባል፣ አባይ ባንክ ይሰጣሉ። ሌሎች ባንኮች በቅርብ ካልጀመሩ በስተቀር እስከ ቅርብ ጊዜ ድረስ የላቸውም። ከዚ በፊት ነበራቸው፣ ግን አሁን ላይ የዶላር አካውንት ነው የሚያስጠቅሙት ወይም ደግሞ አገልግሎታቸው ከዶላር ጋር በተገናኘ አካውንት ነው። የሀዋላ ሴቪንግ አሁን የነገርኳችሁ ባንኮች ይሰጣሉ። ከእነሱ ጋር ዲል በማድረግ የተለያዩ ግዢዎችን ዳሽን ለምሳሌ ዛሬ ካስገባችሁ ነገ ሊፈቅድ ይችላል። የተለያዩ ባንኮች የአባይና የደቡብ ግሎባል ደግሞ በተወሰነ መልኩ ይለያል። ገንዘቡ ለስድስት ወር መቆጠብ አለበት ይላል። የአባይን ባንክም እንደዚህም ቀረብ ብላችሁ ማውራት ትችላላችሁ። በዚህ መልኩ ቤቱ መገዛት ይችላል። የተወሰነ ገንዘብ ሰጥታችሁ 30% ሊሆን ይችላል እንደየ ባንኮቹ አሰራር፣ 70 እነሱ ሸፍነው ከዛ ቀስ እየተባለ ወለዱም ዝቅተኛ ነው፣ 9% ሊሆን ይችላል፣ ከዛም ዝቅ ሊል ይችላል። እንደምታስገቡት የዶላር መጠንና እንደሚገዛው ዲል ማድረግ ትችላላችሁ። ኦፕን ዲል ነው ብዙ ጊዜ ከዶላር ካርድ ከረንሲ ጋር በተገናኘ። ስለዚህ በዛ መልኩ ማድረግ ትችላላችሁ። ሌላው ሌሎች ከዚህ የተሻሉ ሊሆኑ የሚችሉት ብሩን ከማስቀመጥ የተሻሉ የሚሆኑት አክሲዮኖች እንዲሁም ደግሞ እንደ ወርቅ ያሉ ሌሎች የከበሩ የዓለም የገንዘብ ላይ የዝውውር ላይ ተመን የሚያደርጉ የከበሩ ድንጋዮች፣ ወርቅ፣ ሌሎችም እንደዚህ ቋሚ ንብረቶች ላይ መዋል የተሻለ ይሆናል። ከዛ ውጭ ግን ገንዘቡን መስራት የተሻለ ነው። ገንዘቡን ማንቀሳቀስ ማለት ነው። የሆነ ነገር መግዛት መሸጥ ምንም ከእሱ ጋር የሚስተካከል ነገር የለም። ግን እሱ ማድረግ ማችሉ ሰዎች ደግሞ ቋሚ የሆኑ ነገሮች ላይ አክሲዮኖች ላይ፣ ወርቅ ላይ፣ ሌሎች ነገሮች ላይም እንደዚሁ ቋሚ የሆኑ ንብረቶች ላይ ማዋል ይቻላል። ሌላው ደግሞ ገንዘብ ብዙ ያላችሁ ሰዎች የራሳችሁን አክሲዮን መመስረት ነው። ባይኖራችሁም ሰብሰብ ብላችሁ ብዙ ናችሁ አንድ ላይ ማድረግ ትችላላችሁ። በእንስሳት እርባታ ተዋጽኦ ሊሆን ይችላል፣ ኮንስትራክሽን፣ ውጭ ሀገር በምታዩዋቸው ሌሎች ኢንዱስትሪዎች፣ ምርቶች፣ የፋብሪካ ሀርድ ከረንሲ ዶላር የማይፈልጉ ሌሎች ነገሮችም ሊሆኑ ይችላሉ። ባንኮች ለዛ ጉዳይ ስለሚተባበሩ በዛ መስራት ይቻላል። ሌላው ደግሞ የመንግስት ቦንዶችን መግዛት ነው። እሱም ከፍ ያለ ገንዘብ የሚያስገኝ ነው፣ ወለድ ይኖረዋል። መጠኑም ከፍ ያለ ገንዘብ ያላችሁ ሰዎች ውጭ ሀገር በተለይ በተለያየ ስራ ብዙ ገንዘብ እጃችሁ ላይ ያለ ሰዎች እሱን ማድረግ የምትችሉ ነው የሚሆነው። ሌሎች ደግሞ አማራጮች ካሉ ብቅ እያልነግራችኋለን። በአጠቃላይ ግን አሁን ላይ የጥቁር ገበያው ከዶላር ጋር በተገናኘ እየጨመረ ያለበት ሁኔታ ነው ያለው። ይህ ከጥቁር ገበያ መረጃ ጋር ምናልባት የንግድ እንቅስቃሴያችሁ ግንኙነት ያላችሁ ሰዎች ይህንን መረጃ ይዘመተናል። በቀጣይ በተለያዩ መረጃዎች ወደ እናንተ እስከምንመጣ ድረስ በያላችሁበት መልካም ጊዜ ይሆንላችሁ።